ብልጽግናን ማሳካት ከምርታማነት ውጪ የሚታሰብ አይደለም ብለዋል የኢንዱስትሪ ሚኒስትሩ አቶ መላኩ አለበል። አቶ መላኩ አለበል የኢትዮጵያን ታምረት ንቅናቄን አስመልክቶ በሰጡት መግለጫ ንቅናቄው የአምራች ኢንዱስትሪዎችን ማነቀው መፍታት፣ ለዘላቂ ልማትና ተወዳዳሪነት ምቹ ሁኔታን መፍጠር ያለመ መሆኑንም አንስተዋል። የኢትዮጵያ ታምረት ንቅናቄ ሀገር አቀፍ ማስጀመሪያ መርሃ ግብር በመጪው ሚያዝያ 29 እንደሚካሄድ ጠቁመዋል። እስካሁንም በተለያዩ ክልሎች ሲካሄድ መቆየቱን ነው የገለጹት። መግለጫውን የተከታተለው ባልደረባችን ሀብታሙ ተክለስላሴ ተጨማሪ መረጃዎችን ሊነግረን ስቱዲዮ ይገኛል። እንኳን ደህና መጣ ሀብታሙ። እንኳን ደህና ቆየሽኝ መት። እሺ፣ በመግለጫው ላይ የተነሱ ሀሳቦች መልካም። እንግዲህ ቀደም ሲል እንዳልሽው የንግድና ኢንዱስትሪ ሚኒስትሩ ናቸው ዛሬ መግለጫ የሰጡት። የመግለጫቸው ዋና ትኩረት ደግሞ በተለይ ኢትዮጵያ ታምርት የሚል አዲስ ንቅናቄ ተጀምሯል። ይሄ ንቅናቄ ለምንድን ነው ያስፈለገው፣ እንዲሁም ደግሞ መርሃ ግብሩ ምን ምን ነገሮችን ያካተል በሚሉ ጉዳዮች ላይ ነው መግለጫ የሰጡት። በመግለጫቸው እንግዲህ በዋናነት ትኩረት ያደረጉት እሳቸው ዋና ዓላማውን ማብራራት ላይ ነው። እሳቸው ማብራራቸው ምንድን ነው ያሉት፣ ከዚህ ቀደም በተለያየ ሁኔታ ለማምረት ምርት ውስጥ ለመግባት ጥረት ሲደረግ ቆይቷል። ነገር ግን የሚፈለገው ውጤት ማምጣት አልተቻለም። የሚፈለገው ውጤት ማምጣት ብቻ አለመቻል ብቻ ሳይሆን ደግሞ ጥገኝነታችን ይበልጡኑ እየከፋ ሄዷል እና ይህንን መቀልበስ የሚቻልበት ሁኔታ ላይ የግድ መስራት አለብን። ለዚህ ደግሞ የግድ በንቅናቄ መልኩ ማስጀመር አስፈላጊ እንደሆነ የተናገሩት፣ የዚህ የንቅናቄ ዋና ዓላማ በተለይ በዘርፉ ላይ ያሉ የሚባሉ ማነቆችን መፍታት ነው። በጣም ብዙ ችግር እንዳለ ይነሳል። በኢንዱስትሪ በአምራች ኢንዱስትሪው ዘርፍ ላይ የሚፈልገው ውጤት ማምጣት አልተቻለም። ቀደም ሲል እንዳልነው ይህንን መፍታት ያለመ ነው። ይህን ማድረግ ብቻ ሳይሆን ደግሞ ተወዳዳሪ ሆኖ በዘርፉ ላይ የተለያዩ እንቅስቃሴዎችን ማድረግ የሀገርን እንግዲህ ከውጭ የምናስገባቸው ምርቶች በብዛት እንደሆኑ ይታወቃልና እነኚህን መተካት፣ የስራ እድል መፍጠር፣ በአጠቃላይ እድገት ማምጣት፣ ብልጽግናን ማሳካት የሚሉ ሀሳቦችም ጭምር የተካተተበት ነውና እነኚህን ለማሳካት የግድ ማስጀመሩ አስፈላጊ ሆኖ ተገኝቷል ብለዋል። ከዚህ ቀደም እስከ ዛሬ በነበሩት ቀናት ማለት ነው በከተማ አስተዳደሮች፣ በአዲስ አበባ፣ በኦሮሚያ፣ በአማራ ክልል በሁሉም ማለት ይቻላል የተለያዩ እንቅስቃሴዎች ሲካሄዱ ቆይተዋል። በዚህም ከአምራች ዘርፍ ተዋናያን ጋር የቀጥታ ውይይት ነበረና በእነዚህ ውይይቶች ላይ በተለይ ዘርፉ ላይ ያሉ ችግሮች ምንድን ናቸው የሚለው መለየት የተቻለበት እንዲሁም ደግሞ ከዚህ ቀደም እንቅስቃሴ ውስጥ የነበሩ ከ446 በላይ የሚሆኑ ፋብሪካዎች ስራ አቁመው ነበር እና እነኚህን ወደ ስራ ለማስገባት እንቅስቃሴ የተጀመረበት በዚህም 118 ፋብሪካዎች እንደገና ስራ እንዲጀምሩ ማስቻል የተቻለበት እንደሆነ ነው እሳቸው በመግለጫቸው ያነሱት። ይሄ ብቻ አይደለም፣ አዳዲስ ኢንቨስትመንቶችም ጭምር እንዲመጡ ምክንያት የሆነ ነው ይሄ ንቅናቄ። ይህንን ንቅናቄ በሀገር አቀፍ ደረጃ በአዲስ መልኩ እንግዲህ እሳቸው በማብራራቸው የአንድ ዓመት የሁለት ዓመት አይደለም ይሄ ንቅናቄ፣ ለአስር ዓመት የሚቆይ ነው። በዚህ አስር ዓመት ውስጥ እንግዲህ በብልጽግና መመሪያ መሰረት በአስር ዓመት ውስጥ የተቀመጡ እቅዶች አሉ ለማሳካት፣ በኢንዱስትሪው ዘርፍም እንዲሁ የተቀመጧሉና እነሱን ለማሳካት አስቻይ ሁኔታዎችን ለመፍጠር ያለመ እንደሆነ ተናግሯል። እንግዲህ በቀጥታ በተደረጉ ውይይቶች በተለይ የግብዓት አቅርቦት እጥረት፣ የፋይናንስ የመሰረተ ልማት እንዲሁም ደግሞ የሰው ኃይል እጥረት የሰለጠነ ማለት ነው ችግር እንዳለ ይነሳልና እነኚህን ችግሮች በስፋት ውይይት የተካሄደባቸው እንደሆኑ ገልጸዋል። ዋና ማስጀመሪያ ግን በመጪው ሚያዝያ 29 የሚካሄድ እንደሆነ ነው እሳቸው የተናገሩት። ይህንን በተመለከተ የተናገሩት አለ፣ እሱ እንከታተል። የእኛ ሀገር የማኑፋክቸሪንግ ኢንዱስትሪዎች አሁን ያሉበት ነባራዊ ሁኔታ ቢታይ ከማምረት አቅማቸው ዝቅ ባለ ደረጃ ነው እያመረቱ ያሉት። አማካኙ 50% ከማምረት አቅማቸው 50%ን ብቻ እየተጠቀሙ እንደሆነ ነው የሚያሳየው። ነገር ግን ይሄ አማካኙ ሲሰራ ነው እንጂ እስከ 10% ድረስ የወረደ የማምረት አቅማቸውን እየተጠቀሙ ያሉ ኢንዱስትሪዎች አሉ። ለምንድን ነው እነኚህ ኢንዱስትሪዎች ዝቅተኛ የማምረት አቅም ችግር ያለባቸው ብለን ብናይ ከግብአት ጋር የሚያያዝ ችግር ያለባቸው አሉ። ከፋይናንስ ጋር የተያያዘ ችግር ያለባቸው አሉ። ጥራት ያለው መሰረተ ልማት ከማግኘት ጋር የተያያዘ ችግር ያለባቸው አሉ። ከሰው ኃይል ከስኪል እና ማኔጅመንት ጋር የተያያዘ ችግር ያለባቸው አሉ። እና የተቀናጀ የመንግስትን ድጋፍ አገልግሎት አሰጣጥ ላይ በበቂ መጠን ባለመደገፋቸው ምክንያት ምርታማ መሆን ያልቻሉ ኢንዱስትሪዎች አሉ። ይሄ በመሆኑ ምክንያት ከጊዜ ወደ ጊዜ ምርታማነታቸው እየጨመረ መሄድ ሲገባቸው ምርታማ መሆን ያልቻሉ እና ምርታማነታቸው የቀነሰ በጣም በርካታ ኢንዱስትሪዎች ስራ ያቆሙም ስላሉ ይሄንን ችግር ለመፍታት ኢንዱስትሪ ሚኒስትር ብቻውን የሚፈታው ስላልሆነ ሁሉንም ባለድርሻ አካላት
ባሳተፈ መንገድ በንቅናቄ መፍታት አለብን ዘላቂነት ባለው መንገድ መፍታት አለብን የሚለውን የኢትዮጵያ ታምርት ንቅናቄ ቅድ እንድናዘጋጅና ሁሉንም የመንግስትና ባለድርሻ አካላት የመንግስት መዋቅርና ባለድርሻ አካላትን ባቀናጀና ባሳተፈ መንገድ ለመስራት መነሻ ሆኖናል ማለት ነው። እንግዲህ መታገስ በ2022 ከ10 አመት በኋላ ማለት ነው በዚህ ዘርፍ 5 ሚሊዮን የሥራ ዕድል መፍጠር ይታሰባል። እንዲሁም ደግሞ አሁን የሚገኘው እየተገኘ ያለውን በኤክስፖርት ማለት ነው ከ400 ሚሊዮን ዶላር በላይ የሚገኘውን ወደ 9 ቢሊዮን ዶላር የማድረስ ፍላጎት አለ። ይሄ ብቻ አይደለም፣ ምርታማነትን ከ50% ወደ 85% ማሳደግ ይታሰባል። እንዲሁም ደግሞ በአጠቃላይ በጠቅላላ ምርት በጂዲፒ በሚባለው ማለት ነው 6.9 በመቶ ያለውን ድርሻ ወደ 17.2 በመቶ የማድረስ ፍላጎት አለ። እነዚህ ሰፋ ያሉ እቅዶች ናቸው፣ መፈጸም ይኖርባቸዋል በአስር አመት ውስጥ ማለት ነው። እነኚህን ለማሳካት ግን ዛሬ የምንጀምረው ስራ እጅግ ወሳኝ እንደሆነ ነው እሳቸው በሚኒስትሩ በማብራሪያቸው የገለጹት። ለዚህም ሀገራት በዚህ በእንዲህ አይነት ንቅናቄ ውጤት ያመጡ ሀገራት ልምድ ተቀምሯል። እንዲሁም ደግሞ ፌል ያደረገው ለምንድን ነው በሌሎች ሀገራት ተብሎም አሰስመት እንደተሰራበት ነው እሳቸው በማብራሪያቸው የገለጹት። ሚያዝያ 29 በሚኖረው መርሃ ግብር ላይ በተለይ አምራች ዘርፉ ላይ አሉ የሚባሉ ችግሮች ተነቅሰው የሚለዩበት የዘርፉም ተዋናዮች በስፋት የሚሳተፉበት ይሆናል። ምን መደረግ አለበት፣ ኢትዮጵያ አምርታ ራሷን ችላ ለሌሎችስ መትረፍ አለባት የሚለውን ሀሳብ በተመለከተ ግን ሰፋፊ ውይይቶች እንደሚካሄዱና ለዚህም አስቻይ ሁኔታዎች እንደሚቀመጡ አቅጣጫዎችም ጭምር እንደሚቀመጡ ሚኒስትሩ አንስተዋል በዚህ መግለጫቸው። እሺ፣ ሀብታም ተክለስላሴ ለመረጃው እናመሰግናለን። እኔም አመሰግናለሁ።